The Voice of America. የዩናይትድ ስቴትስ ህግ አውጪዎች ከሳሃራ በታች ባሉ አንዳንድ የአፍሪካ ሀገሮች ወደ ኋላ እየተንሸራተቱና እየተሸረሸሩ ሄደዋል ያሏቸውን የዲሞክራሲና የዲሞክራሲ ተቋማት በአፍሪካ የኢኮኖሚ እድገት እንዲሁም በጤናና በትምህርት አቅርቦት ላይ የሚያስከትሏቸውን ችግሮች ለመመርመር የተሰየሙት የምክር ቤቱ ንዑስ ኮሚቴ አባላት በትላንትናው ዕለት ተሰብስበዋል። የቪኦኤ ዘጋቢ ማርያማ ዲያሎ ያጠናቀረችውን ዘገባ ደረጀ ደስታ ያቀርባል። ከሰሃራ በታች የሚገኙ የተለያዩ አፍሪካ ሀገሮች ከመሰረታዊ የዲሞክራሲ መርህ ርቀው እንደገና ወደ ኋላ ያፈገፈጉ ነው የሚሉት በዩናይትድ ስቴትስ ህግ አውጪ ምክር ቤት የአፍሪካ ጉዳዮች እንዲሁም የዓለም ጤና ሰብአዊ መብትና የዓለም አቀፍ ተቋማት ጉዳዮች ንዑስ ኮሚቴ ሊቀመንበር ካረን ባስ ናቸው። ስለ ወቅቱ የአፍሪካ ዲሞክራሲ ሁኔታ እንዲህ ብለዋል። Democratic backsliding includes but is not limited to the degradation of democracy ሂደቶችን ወደ ኋላ የመጎተቱ ነገር ነጻና ፍትሃዊ ምርጫዎችን ባለማድረግ ብቻ ሳይሆን የንግግር ነጻነትን መጣስ መንግስትን የሚቃወሙና ተጠያቂ እንዲሆን የሚያደርጉ ተቃዋሚ ድርጅቶችን ማፈንና ማሰናከል የህግ የበላይነትን ማዳከም የመሳሰሉትን ያካትታል። ተናንት ረቡዕ በተካሄደው የህዝብ አስተያየት መቀበያ መድረክ ላይ ካረን ባስ ስልጣን ላይ መቆየት የሚፈልጉ መሪዎች በአብዛኞቹ የአፍሪካ ሀገሮች የምርጫ ህጎችን እየለወጡና ነጻነትን እየገደቡ ነው ብለዋል። እንዲህ ይላሉ ባስ። Most concerning is the situation in Tanzania, which I recently addressed in House Resolution 1120. እጅግ በጣም የሚያሳስበው በታንዛኒያ ያለው ሁኔታ ሲሆን በምክር ቤቱ በቅርቡ ያስተዋወቁት ውሳኔ 1120 ይህንኑ የሚመለከት ነው። አሁን በስልጣን ላይ ያለው መንግስት ተቃዋሚዎችን እያፈነ መሰረታዊ የንግግርና የመሰብሰብ ነጻነትን እየገደበ ስልጣን ላይ ለመቆየት በግልጽ እየሰራ ነው። በኮት ዲቮርም ተመሳሳይ ሁኔታዎችን እየተመለከትን ነው። አስፈጻሚው አካል ዴሞክራሲን የሚያዳክሙ ተቋማትን ህጋዊ እያደረገና ለነሱም የተመቹ ጸረ ዴሞክራሲያዊ ህግጋትን እያወጣ ነው። ኮት ዲቮር ውስጥ በቅርቡ በተካሄደው አመጽ ካለፈው ወር ጀምሮ እስካሁን ከ10 በላይ ሰዎች ሞተዋል። የ78 አመቱ አዛውንት ፕሬዝዳንት ኤልሳኔ ኦታራ በዚህ አመት በምርጫው ለመወዳደር የገቡትን ቃል አጥፈዋል። እሳቸውን እንዲተኩ በግል የመረጧቸው ሰው በድንገተኛ ልብ ህመም ባለፈው ሐምሌ ያረፉ በመሆናቸው እንደገና ፕሬዝዳንቱ ራሳቸው ተመልሰው ቦታውን በመያዝ የፓርቲያቸው እጩ ሆነው ለምርጫው ቀርበዋል። በዩናይትድ ስቴትስ ምክር ቤት ቀርበው ምስክርነታቸውን የሰጡት ባለሙያዎች ወደ ኋላ እየተንሸራተተ የሄደው የዲሞክራሲ ሂደት የፈጠረባቸውን ስጋት ገልጠዋል። ከብሔራዊ ዲሞክራሲ ተቋም የዓለም አቀፍ ጉዳዮች ተወካይ ክርስቶፈር ፋሙናዩ ለምክር ቤቱ እንዳስታወቁት እንደ አውሮፓ አቆጣጠር በ1989 ከነበሩት የአፍሪካ አገሮች ውስጥ የዲሞክራቲክ ነጻነት አለባቸው የተባሉት 2 አገሮች ብቻ ናቸው። ከ20 ዓመታት በኋላ 2/3ኛዎቹ አገራት ነጻ ወይም በከፊል ነጻ ተብለው የተመደቡ ቢሆንም አሁንም ግን እነዚያ የተመዘገቡ መሻሻሎች ተመልሰው እየጠፉ ነው ብለዋል። እንዲህ ይላሉ ክርስቶፈር። Notably, West Africa, previously commended as a trailblazer region, has seen serious backsliding. ቀደም ሲል እንደ ጥሩ ምሳሌ ተደርጎ ተወስዶ የነበረው የምዕራብ አፍሪካ ሁኔታ ወደ ኋላ እየተንሸራተተ ነው። ማሊ ከባድ መፈንቅለ መንግስት አጋጥሟት የነበረ ሲሆን በጊኒ ኮናክሪ እንዲሁም በኮት ዲቮር በሚካሄዱ ምርጫዎች እንደገና ለመወዳደር በሚፈልጉ መሪዎች ሳቢያ ከፍተኛው ዝግብ ተነስተዋል። በመካከለኛው አፍሪካ ቀጠና አሁንም በዓለም ለረጅም ጊዜ አገዛዝና ስልጣን ላይ በቆዩ 3 መሪዎች እንደተያዘ ነው። ክርስቶፈር እንደሚሉት አሁንም ስልጣን ላይ ያሉና ረጅም ጊዜ ስልጣን ላይ በመቆየት ከሚጠቀሱት መሪዎች መካከል የኢኳቶሪያል ጊኒ መሪ 41 ዓመት፣ የካሜሩን 58 ዓመት ሲሆናቸው የኮንጎ ብራዚልም 4-10 ዓመታት እየተጠጋቸው ነው። ነጻነትና ዲሞክራሲን ያጣጣሙ ያሉ የአፍሪካ ሀገሮች በጣም ጥቂት ናቸው። ከሳሃራ በታች ነጻነት ባለበት አገር ውስጥ የሚኖሩ አፍሪካውያን 9% ብቻ ናቸው። በFreedom House የአፍሪካ ነጻነት ጉዳዮች ፕሮግራም ድርጅት ዳይሬክተር የሆኑት ጃን ቲመን እንደሚሉት በቅርቡ በወጣው ሪፖርት መሰረት በዓለም ላይ የዲሞክራሲ ፍራታቸውን በማጣት ላይ ያሉ ወይም ዲሞክራሲ በከፍተኛ ሁኔታ የቀነሰባቸው ካሉ አገሮች ውስጥ 12 የሚሆኑት የሚገኙት ከሳሃራ በታች ባሉ አገሮች ውስጥ ነው። አንዳንዶቹን ክርስቶፈር እንደሚከተለው ይገልጿቸዋል። Citizens bear the brunt of democratic backsliding.
They are attacked when they peacefully protest in opposition to the government, as in Guinea and Cameroon. ወደ ኋላ የተንሸራተተ የሚሄደው ዲሞክራሲ የሚያመጣው ሸክም በዜጎች ጫንቃ ላይ ይወድቃል። ለምሳሌ በጊኒና ካሜሩን መንግስትን በሰላማዊ መንገድ የሚቃወሙ ሰዎች ጥቃት ይደርስባቸዋል። በኢትዮጵያና በቻድ ያሉት ደግሞ መንግስት ኢንተርኔቱን መዝጋት በፈለገ ቁጥር ፈጽሞ መጠቀም አይችሉም። ሲቪል ማህበራትና ቡድኖች እንቅስቃሴዎች በታንዛኒያና ብሩንዲ ከፍተኛ ገደብ ተጥሎባቸዋል። በናይጄሪያና ዚምባብዌ ጋዜጠኞች እስርና ማስፈራሪያ ይደርስባቸዋል። ምርጫን በሚመለከት በርግጥ ተስፋ የሚሰጡ አንዳንድ ምልክቶች እንዳሉ ደግሞ የሚናገሩት የመከላከያ ተቋማት ተንታኝና ተመራማሪ የሆኑት ዶክተር ዶሪና ኤቤኮ ናቸው። እንዲህ ይላሉ። Kenyan civil society has pioneered election electronic platforms for Kenya civil ማህበረሰብ ዜጎች ማጭበርበር ማስፈራራትና የመሳሰሉ ጥቃትና ችግሮችን ሲመለከቱ እየቀረጹ የሚልኩባቸው መንገዶች ነበሯቸው። ለዚህም ጀማሪ የነበሩ ሲሆን በአፍሪካም ብዙዎች ይጠቀሙበታል። በምርጫ ወቅትም በዚያ መንገድ የሚመጡ መረጃዎች በማዕከል የሚጠናቀሩበት ክፍል የነበረ ሲሆን በዚያ ምክንያት የረገቡ ብዙ ውጥረቶችም ነበሩ። ተያይዘው የተዘረጉት የጎንዮሽ ትይዩ የድምጽ አሰጣጦችም በይፋ የሚሰጡ የምርጫ ድምጽ ውጤቶችን ትክክለኛነት ለመቆጣጠር አግዘዋል። በአፍሪካ በተለይም በጋና፣ ሴኔጋል፣ ሞሪሸስ፣ ቦትስዋና እና ደቡብ አፍሪካ ተመሳሳይ የሆኑ ተስፋ ሰጪ ሁኔታዎች መኖራቸውንም ዶክተር ዶሪና ተናግረዋል። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።